ሃይ ሰላም እንደምን አላችሁ ተመልካቾቼ ለምለም ነኝ እንደተለመደው በልዩ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት የአነባበሮን አሰራር ለየት ባለ መልኩ በመጥበሻ ላይ እንዴት አድርገን እንደምንሰራ ነው እንደምትወዱት እርግጠኛ ነኝ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ ደግሞ እንኳን በሰላም ቆያችሁኝ እያልኩኝ ወደ አሰራሩ ሲሄድ ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁ ስራው በጣም ቀላል ነው እና ወደ አሰራሩ አሁን ሲሄድ እዚህ ጋር እርሾ አለኝ እርሾ ላይ ትንሽ ለብ ያለ ውሃ ጨምራለሁ እና ከዛም በመቀጠል አንድ 10 ደቂቃ ያህል እጠብቀዋለሁ ኩፍ እስከሚልልኝ 2 ኩባያ ዱቄትና ትንሽ ጨው ጨምራለሁ ከዛ በመቀጠል ነጭ አዝሙዱን ትንሽ ለብ አድርጌዋለሁ መጥበሻ ላይ ከዛ ጥቁር አዝሙድ የግድ ጥቁር አዝሙድና ነጭ አዝሙድ መጠቀም የለባችሁም እኔ ግን ስለወደድኩት ነው ጨመርኩትኝ ከዛ ለብ ያለ ውሃ እየጨመራችሁኝ ተበጠብጡታላችሁ ልክ ፓንኬክ ስትሰሩ እንደምትበጠብጡት ይሄንንም ልክ እንደ ፓንኬክ አድርጋችሁ በደንብ አድርጋችሁ ተበጠብጡታላችሁ ከዛም በመቀጠል የበጠበጥኩትን እርሾ ኩፍ ካለልኝ በኋላ ጨምራለሁ እንደገና ደግሞ አንድ ማንኪያ ቤኪንግ ፓውደር ጨምሬ ይሄንን ይመስላል ሊጡ ከሚቀጥን ቢወፍር ይሻላል ምክንያቱም ከወፈረባችሁ በኋላ ውሃ ለብ ያለ ውሃ መጨመር ትችላላችሁ ከቀጠነ ግን ዱቄት ከጨመራችሁ አይኑ ስለሚጠፋ ቢወፍር ይሻላል ይውላችሁ ከ15 ደቂቃ በኋላ እንደዚህ ኩፍ ብሎ ይሄንን ይመስላል ከዛ የገበታ ቅቤ መጥበሻይ ላይ እቀባውና ከእንደገና ደግሞ እዚህ ጋር ኤግ ሪንግ ቤት ውስጥ የሰራሁት አለ በፎይል ነው የሰራሁትኝ ፎይሉን ጠቅልዬ በስቴፕለር ነው ያያዝኩትኝ ቤታችሁ ካለ እሱን መጠቀም ትችላላችሁ እኔ ግን ቤቴ ውስጥ ስለሌለ ሁሉም አንድ አይነት ቅርጽ እንዲወጣልኝ ፎይል ጠቅልዬ አዘጋጅቻለሁ እሱንም ዳርዳሩ እንዳይዝብኝ የገበታ ቅቤ ቀብቻለሁ ዘይት ወይ የገበታ ቅቤ መቀባት ትችላላችሁ ከዛ በመቀጠል አንድ ስኩፕ እጨምራለሁ በጣም ከወፈረ አሁን ለምሳሌ 2 ስኩፕ ካደረጋችሁ በጣም አይን ስለማያወጣ ቀጠን ቢል ይመረጣል ምክንያቱም ኩፍ ስለሚል አንዳንድ ብታደርጉ መወፈሩ አይቀርም ሁላችሁ እዚህ ጋር አሁን ቆንጆ ሆኖ አይኑ እየወጣን ያለው ከዛም ፎይሉን እናወጣውና እንደዚህ ይመስላል ያው በደንብ ምጥጥ ብሏል አሁን መገልበጥ እንጀምራለን ከገለበጥነው በኋላ ብዙ ማቆየት አይኖርብንም ምክንያቱም በደንብ ጥፍፍ ስላለ ይውላችሁ እንደዚህ ሆኖ ቆንጆ ሆኖ በስሏል እንደዚህ ያደረጋችሁ ደጋግማችሁ መጋገር ትችላላችሁ ከለር ደግሞ መደባለቅ ከፈለጋችሁ እንደዚህ ያደርጋችሁ ከለር መጨመር ትችላላችሁ ይሄ ከለር ምንም አይጎዳም ብዙ ጊዜ ለኬክ ስንጋግር የምንጠቀመው ነው ከዛ እንዲደባልቀን ቅድም ልክ እንደጋገር ነው አንዳንድ ስኩፕ እያደረግን መጋገር እንጀምራለን ያው እንደምታዩት አይኑ ራሱ ቆንጆ ሆኖ ወጥቷል ከዛ ፎይሉን አወጣነው ከዛ ደግሞ እንደተለመደው እንገለብጠውና እናወጣዋለን አሁን ይሄንን ይመስላል እንደዚህ አድርገን ለየት አድርገን ለቁርስ ወይ ለስናክ መጠቀም እንችላለን በተለይ ልጆች በጣም ነው የሚወዱት በሚፈልጉት የከለር ምርጫ አድርጋችሁ ብትሰሩላቸው እና አሁን እዚህ ጋር በርበሬ ቅቤና ማር አብሬ ደባልቄያለሁ
እሱን እያንዳንዱ ላይ ቀባዋለሁኝ። እኔ ብዙ በርበሬ አልተጠቀምኩም ምክንያቱም ልጆቼ ብዙ በርበሬ የሚያቃጥል ነገር ስለማይበሉ ነው። እናንተ ግን እንደ ምርጫችሁ እንደምትፈልጉት በርበሬውንም ማሩንም የምትፈልጉትን በርከት አድርጋችሁ መጨመር ትችላላችሁ። ያው በርከት አድርጋችሁ ስትጨምሩ ያው አይኖቹ ውስጥ በደንብ ይገባና ስትበሉ በጣም ነው የሚጣፍጠው። ከዛ እንደዚህ አድርጋችሁ መስራት ትችላላችሁ። በድጋሚ ቻናሌን በማየት ሰብስክራይብ በማድረግ ላገዛችሁኝ በሙሉ በጣም ነው የማመሰግነው። በሚቀጥለው እስከምንገናኝ በሰላም ቆዩ።